ሰላም ጤና ይስጥልን ውድ የአርትስ ቤተሰቦች፣ ይህ የግንቦት 27 2013 ዓ.ም የዕለተ አርብ አርትስ ኦንላይን ዜናችን ነው። ከዜናዎቹ ጋር ኤርሚያስ አዳነ ነኝ። ጠቅላይ ሚኒስትር አብይ አህመድ አሁን የገጠመንን አገራዊ ችግር ለመፍታት መናበብና ማመዛዘን ያስፈልጋል አሉ። ጠቅላይ ሚኒስትሩ ይህን ያሉት የኦሮሚያ ልማት ማህበር አንድነት ለልማት በሚል መሪ ሀሳብ ባዘጋጀው ዓመታዊ የገቢ ማሰባሰቢያ መርሃ ግብር ላይ ተገኝተው መልእክት ባስተላለፉበት ወቅት ነው። በመልእክታቸው አንድነታችሁን ጠብቁ፣ አገራችሁን አሻግሩ ያሉት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ አሁን የገጠማትን ፈተና ለማለፍ መደማመጥ እንደሚያስፈልግ አሳስበዋል። ለበርካታ ዓመታት እየተጣላን ቆይተናል። ከዚህ በኋላ ግን ምኞታችን እድገትና ብልጽግና በመሆኑ ለዚህ መትጋት አለብን ያሉት ጠቅላይ ሚኒስትሩ ኢትዮጵያውያን ማሸነፍን እናውቅበታለን ያሉት ጠቅላይ ሚኒስትሩ አሁን ያገኘነውን ድል አጥብቀን መያዝና ወደ ብልጽግና መሻገር አለብን ሲሉ መልእክታቸውን አስተላልፈዋል። በፕሮግራሙ ላይ የተገኙት የአፍሪካ ልማት ባንክ ፕሬዝዳንት አኪንዊሚ አዴሲ በበኩላቸው ባንኩ የረዥም ጊዜ የኢትዮጵያ አጋር በመሆን በአገሪቷ ለሚከናወኑ የልማት ስራዎች ድጋፍ እያደረገ መሆኑን ገልጸዋል። ኢትዮጵያ የአፍሪካ ህብረት መቀመጫ እንደመሆኗ ለምታከናውናቸው የልማት ስራዎች ድጋፉን አጠናክሮ እንደሚቀጥልም ነው ያረጋገጡት። በኢትዮጵያ በግል የቴሌኮም ኦፕሬተርነት ለመሳተፍ ጨረታውን ያሸነፈው ድርጅት 850 ሚሊዮን ዶላር ለመንግስት ገቢ አደረገ። ጨረታውን ያሸነፈው ግሎባል ፓርትነርሺፕ ፎር ኢትዮጵያ የተባለው ድርጅት ያሸነፈበትን ገንዘብ ለመንግስት ገቢ ማድረጉን የኢትዮጵያ ኮሙኒኬሽን ባለስልጣን ነው ያስታወቀው። አዳዲስ የፖሊሲ አቅጣጫዎችን በማካተት ለሁለተኛው ኦፕሬተር ፈቃድ ለመስጠት በቅርቡ ጨረታ እንደሚወጣም ተገልጿል። ባለፉት 3 አመታት በአገር በቀል የኢኮኖሚ ማሻሻያው ትኩረት ከተሰጣቸው ዘርፎች መካከል የዲጂታል ኢኮኖሚውን ማሻሻል ዋነኛው ጉዳይ ነው ተብሏል። ዘርፉ እንደ አውሮፓውያን አቆጣጠር በ2030 ለአጠቃላይ የኢትዮጵያ ምጣኔ ሀብታዊ እድገት ላይ የ6.6% አስተዋጽኦ ይኖረዋል ተብሎ ይጠበቃል። በአገር በቀል የኢኮኖሚ ማሻሻያው በመንግስት ተይዘው የነበሩ የልማት ድርጅቶችን ለግሉ ዘርፍ ክፍት ለማድረግ የተለያዩ ስራዎች እየተከናወኑ ነው። ከዚህ ውስጥ በቴሌኮም ዘርፍ ልምድና አቅም ያላቸው የውጭ ኩባንያዎችን ለማሳተፍ የተሰራው ስራ ለአብነት ይጠቀሳል። የባለስልጣኑ ዋና ዳይሬክተር ኢንጂነር ባልቻ ሬባ ከኢዚያ ጋር በነበራቸው ቆይታ እንዳሉት ዘርፉ በውድድር እንዲመራና የተሻለ አገልግሎት እንዲሰጥ ተጨማሪ 2 ኦፕሬተሮችን ወደ አገር ውስጥ ለማስገባት በጥንቃቄ ሲሰራ ቆይቷል። ግሎባል ፓርትነርሺፕ ፎር ኢትዮጵያ በሚቀጥሉት 10 ዓመታት ከ8 ቢሊዮን ዶላር በላይ መዋለ ንዋይ ፈሰስ በማድረግ ከ1.5 ሚሊዮን በላይ ዜጎች የስራ ዕድል ይፈጥራል ተብሏል። በሺዎች የሚቆጠሩ ሱዳናውያን በካርቱም ጎዳናዎች የፍትህ ጥያቄዎችን ይዘው ተቃውሞቸውን እያሰሙ ነው። ሰልፈኞቹ አደባባይ የወጡት ከሁለት ዓመት በፊት በሱዳን መከላከያ ዋና መስሪያ ቤት ፊት ለፊት ለተቃውሞ በተሰባሰቡ ወጣቶች ላይ ወታደራዊ ኃይሉ የፈጸመው ግድያ ተጣርቶ ፍትህ አልተሰጠም በሚል ቅሬታ ገብቷቸው ነው ተብሏል። የሀገሪቱን ሰንደቅ ዓላማ ይዘው በመከላከያ እንዲሁም በሚኒስትሮች ምክር ቤትና በአቃቤ ሕግ ህንፃዎች አቅራቢያ ተሰባስበው ስለ ፍትህ ድምጻቸውን ከፍ አድርገው አሰምተዋል። አጃንስ ፍራንስ ፕረስ በዘገባው እንዳስነበበው የሱዳን ባለስልጣናት ተቃዋሚዎችን ለመግታት ሲሉ ለጸጥታ አስጊ ባሏቸው ስፍራዎች እንዳይንቀሳቀሱ መንገዶች እንዲዘጉ አዘዋል። የሀገሪቱ ካቢኔ በሰጠው መግለጫ አጥፊዎችን በመቅጣት ፍትህን በአፋጣኝ ለማረጋገጥ ከደህንነት አካላት ጋር እየተመካከረ ነው ብሏል። የሱዳን የሀገር ውስጥ ጉዳዮች ሚኒስቴር መስሪያ ቤት በበኩሉ ተቃዋሚዎቹ በመንግስትና በህዝብ ተቋማት ላይ ጉዳት እንዳይደርሱና እነሱም ደህንነታቸው አደጋ ላይ እንዳይወድቅ ፖሊስ ጥበቃ እንዲያደርግ ትዕዛዝ ሰጥቷል። እንደ አውሮፓውያኑ አቆጣጠር በ2019 በተቃዋሚዎችና በህግ አስከባሪዎች መካከል በተፈጠረ ግጭት በአንድ ቀን ውስጥ 128 ሰዎች አሁን ሀገሪቱን በሚመራው የሽግግር ምክር ቤት የጸጥታ ሰዎች መገደላቸው ይታወሳል። ውድ የአርትስ ቤተሰቦች፣ ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ሰናይ ጊዜ።